Welcome again, ladies and gentlemen, to the philosophy of art and science. I know everyone is accustomed to English videos, but this is not a channel allergic to Amharic. And so if you are allergic to Amharic, I will warn you now to tune out or to give it your best shot and try to learn some new Amharic words as we speak today. Those of you who want to support could join the channel directly at various levels or go to patreon.com/aksum or aksum.substack.com. Would deny to Kabarachu, Adamatrov Chachin and Natamalkacho Chachin, Zari Kaburin Gadachin, Wendeme Salsawi Asfao Kabarano, and Kwan, what is the Marhaka Vermatahali? Kwan Salam Tabakanyanok. I mean. ከመቅረጻችን በፊት ስንት ጊዜ እንደሆነን የተወያየን ነበርና ረጅም ጊዜ ነው ግን መታደርገውን ከተታተላለው ሁሌም ደስ ይለኛል እኔ ከልጅነት የጀመረው ግጥም ወድ ነበር በእንግሊዝኛም ሆኖ በአማርኛ አማርኛም በልጅነት የከበደኝ አዳምጥ ነበር ዝም ብዬና ይገርማል በዛን ሰዓት አንዳንድ ገጣሚዎች ሲቀርጹ አባቴ የቀረጻቸው ሌኩን የሚለው ትዝ ይለኛል እና ያኔ ምንም ግዕዝ አላቅም አሁን ትንሽም ባቅ ያኔ ዜሮ ነበርኩ አልቦ ነበርኩ እና ገጣሚዎች ሁሉም በኔ ዙሪያ ቦታ ነበራቸው እና ብዙ ነገር እናወራለን ዛሬ እስቲ እንዴት ወደ ግጥም መውደድ ህይወት እንደገባክ እንድትነግረን እና ራስ ገጣሚ ነኝ ነው የምትለው ደራሲ ጸሐፊ ሁሉም አንዱ ንገረን እስቲ ጥሩ ጥያቄ መስለኛል መጀመሪያ እኔም ሁሉ ጊዜ ራሴን መጠየቀው ነገር ነው ገጣሚ ነኝ ደራሲ ነኝ የሚለው ለኔ አሁን ባለሁበት ህይወቴ ላይ ባለሁበት ደረጃ ላይ ይከብደኛል ለራሴ ምንም ስም መስጠት ጸሐፊ ነኝ በእንግሊዘኛ ቢሆን ራይተር ስትለው ቀለል ይላል ብሎግም ተጽፋለ ፔፐርም ተጽፋለ ግጥምም ተጽፋለ ራይተር ቀለል ይላል ደራሲ ይከብደኛል ገጣሚም ይከብደኛል ስለዚህ ብዙ ጊዜ ግጥም ጽፋለው ላለው አንዳንዴ ደስ ይለኛል አጫጭር ታሪኮች ጽፋለው ግን እሱ ሌብሉን የትኛው እንደምለው እኔ እንጃ አሁን ግን ያው ያገናኘን ግጥም ነው መጻፍም ነው ግጥም ነው አንድ አጨረ ግጥም አይደለች ማለት አይደለም ሶ ግጥምን እንዴት መውደድና ወመጀመር የሚለው ያው ከመጻፍም ጋር አገናኝቼ መንገር ይችላልው እሺ አሁን በቅርብ ያወጣሁት መጽሐፍ የግጥም ጥም ነው ይሰኘው እና ግጥምን ለምን እንደወደድኩኝ ለምን እንደጀመርኩኝም እንዲያሳይ መረጥኩት አርስት ስለሆነ ከሱ ጋር እንትን ልበለው ግጥም ብዙ ጊዜ በልጅነት የሚጽፍ ሰው አለ ኤሌመንተሪ ስኩልም ሃይ ስኩልም ሆነ በተለያየ ጊዜ ሚዲያ ላይ የሚያቀርብም ሰው አለና እንደሱ አንድ አይነት አስተዳደግ ነው በስነ ጽሁፍ ውስጥ ማደግ የኔ በሱ መንገድ ሳይሆን በልጅነቴ በራሴ የምጽፈው ነገር ሊኖር ይችላል ግን ዩኒቨርሲቲ ከገባው በኋላ ነው በስነ ስርዓት መጻፍ የጀመርኩት ታው እንጂ እና እንግዲህ የግጥም አሜሪካ ነበር የተማርከው ወይስ ሀገር ቤት ነው? ሃይ ስኩል ከ11ኛ ክፍል ጀምሮ አሜሪካ ነው የተማርኩት። እና በዚሁ ሀገር ከመጣው ነው በተለይ አሜሪካ ከመጣው በኋላ ነው በተለያየ አጋጣሚ አጫጭር ነገሮችን በመጻፍ በዚሁም አጋጣሚ እንትን ለማድረግ የጣይቱ ባህል ማዕከል ይባል ሰምቷል ታይቱ ካልቸራል ኤጁኬሽናል ሴንተር ዲሲ ያለ ነው አልሰማም ግን ታይቱ ነው ወዳታለ ዓለም ፀሐይ ወዳጆ ለረጅም አመታት ያቆመችውና የከፈተችው የግጥም መድረክ ብቻ ሳይሆን በአጠቃላይ የጥበብ መድረክ ነው አሜሪካ ውስጥ ከ20 አመት በላይ ረጅም ጊዜ ይኖረ ነውና ኦልሞስት ከሃይ ስኩል ወደ ኮሌጅ የመጀመሪያ አመት ጀምሮ ነው እዛ መድረክ ላይ ስራዎች በማቅረብ በተለያየ ጊዜ ከሰዎች ጋር ሐሳብ በመለዋወጥ በዛ በኩል የዳበረ ነገር ነው እና እንዳልኩም ታይትሉ ላይ የግጥም ጥም ያልኩበት ሁለት ትርጉም ነው ያለው አንደኛው ያው የግጥም ጥም ነው the thirst for poetry በሚለው እንትን ነው
ሱኛውን ሐሳብ እንደ አንዳንዴ ውሃ ለጠጣ ከመአለተ በፊት የውሃ ጥማት እንዳለ ሐሳቡ ይመጣልሃል አይደል? ጣምቶኛል ብለህ ነው የምትጠጣው። እና እኔም ሐሳቡ ሞር የሐሳብህን በግጥም ስሜትን በግጥም መግለጽ ስትጀምር የሆነ የግጥም ጥሙ እንዳለ ይገባሃል። አንተ ግጥም መጻፍ ብቻ ሳይሆን የሌላም ሰው ግጥም መስማት፣ ስለ ግጥም መማር፣ ስለ ስነ ጽሑፍ መማር እንደምትፈልግ ፍላጎቱ ያደረብ ሲመጣ የግጥም ጥም እንዳለኝ እየተረዳው መጣው በሚለው ነው። ሁለተኛው ደግሞ የግጥም ጥም እንዳጋጣሚም ነው። እንዳልኩ በስነ ጽሑፍ ትምህርት ውስጥ አይደለም ያለፍኩት፣ ግን ደግሞ በአጋጣሚ በተለያዩ አጋጣሚዎች ጽሑፍን በመጻፍ ከሰው ጋር በመነጋገር የመጣ ፍላጎት ስለሆነ በሁለቱ ሐሳቦች ነው ማለት ነው። በአጋጣሚ ስነ ጽሑፍ ውስጥ በመግባትና ስነ ጽሑፍን እና ግጥምን ደግሞ የሐሳብና የስሜት መግለጫ በማድረግ እና እንግዲህ በእነሱ በሁለት መንገዶች ነው ግጥምን መውደድም የጀመርኩት ወደ ግጥም ዓለም ውስጥም የገባሁት። በጣም ይገርማል። እንጃ በአማርኛው ዙሪያ በግዕዙ ዙሪያ ይበል ይላሉ። አንድ ግጥም ሲወዱ አንድ ግጥም ሲጥመው አንድ ሰው ወይ ደስ ሲለው ሲሰኘው ምንድነው ሰዎች የሚሉት? በአማርኛ ጎበዝ ነው የሚሉ ወይስ ምንድነው የሚሉ? ያጨበጭባሉ? ምንድነው ስናፕ ያደርጋሉ? እንደ እንግሊዝኛው እንደ እንግሊዝኛው እንዳስቀመጥኩ እዚህ ሎስ አንጀለስ የእንግሊዝኛው እንደ ስፖከን ወርድ እንደዚህ የለም እኛ ጋር። ሁሉም ሰው ስሜቱ እንደመጣለት ነው እንደ ግጥሙም አይነትም ይመስለኛል። ብዙ ጊዜ የኛ ባህል ማጨብጨብ ይመስለኛል። ያው ፍቅርንም አድሚሬሽኑንም ሁሉን ነገር ብዙ ጊዜ የምንገልጸው በማጨብጨብ ነው። በሱ ይመስለኛል። ግን ያው የሁሉም ሰው ይለያያል ስሜቱን የሚገልጽበት። እልልታ ሲኖርበታል ወይስ አይመጣም? እልልታ እንኳን ግጥም ላይ እኔ እንጃ። የሰርግ ምናምን ነገር ካልሆነ እሱን እኔ እንጃ። ወይስ ፉከራ ሽልላል ካልገባህበት በስተቀር በቃ ስሜቱን ግን እንደንትኑ ነው። አሁን ልክ እዚህ ስትል ጭንቅላቴ ላይ መጣሁት። የምታቀርበው ነገር ይወስነዋል። አሁን ብዙ ጊዜ የፍቅር ግጥም ወይንም ሀዘን የሚነካ ግጥም ስታቀርብ መድረክ ላይ ከሰው የሚመጣውን ስሜት ሰው ላይ ያሳደርከው ስሜት ነው። የሀዘን ስሜት ከሆነ በቃ ሀዘን ሲሰማው ልትሰማ ትችላለህ። ሰው የሚያሰማው ድምፅ ይኖራል፣ ወይም ሰው ላይ አይተህ ትረዳለህ። አንተው የሰጠኸውን አንተው የፈጠርከው ስሜት ወይም ስራ የፈጠረውን ስሜት ነው መልሰን የምትሰማው። ስለዚህ የሀዘን ግጥም ከሆነ ሀዘን ስሜት የሚቀሰቀስ ከሆነ እና ደስ ካለው ሰው በደንብ በጭብጨባ ላይሆን ይችላል የሚገልጽ፣ እንዲሁ አይተኸው ያን ስሜት መረዳቱ ብቻ ሊሆን ይችላል ማለት ነው። አዎ እንግዲህ ከኔ ይልቅ ለአንተ ቅርብ ነበሩ፣ እኔም ግን አውቃቸዋለሁ። እኛም ይጎበኙን ነበር እና ሀዘን ስትል ወደ እኔ አእምሮ አሁን ወደ መጣ በቅርብ ጊዜ አንተ ግጥም ጽፈ ስታቀርብ ያየሁት በጋሽ ካሳ ጸሎተ ፍታት ላይ ነው ስከታተል በሩቁ እና የኔ መልስ ጭብጨባ አልነበረም። አንደኛ አንዳንድ ሰው ዝም ብሎ ሲያጨብጭብ ፊልም ሲያይ እኔ ራሴ ይገርመኛል፣ ጤነኞች ናቸው ወይ? አንዳንዴ ዳይሬክተሩ እዛው ሳለ ትንሽ ሴንስ አለው፣ ምክንያቱም በጥያቄና መልስ ሰዓት ያንን ጭብጨባቸውን እንደ አዎንተኛ መልስ ይታያል። ግን ሰውየው ሳይኖር ወይም ሴትዮዋ ሳትኖር ትንሽ ይገርማል እና አንተም ሳትኖር ማጨብጨቤ ለማን ነው? ብቻዬን ነው ስከታተል የነበርኩ እና የኔ መልስ ያኔ ይገርመሃል ልቅሶ ነው። እና ልቅሶ ስለ ብዙ ዋይታ ምናምን ሳይሆን ትንሽ በቃ ማልቀስ ትንሽ ያንን ነው ትዝ የሚለኝ የተሰማኝ። ስንት ወር ምናምን እንደሆነ ራሱ እኔ እንጃ፣ ግን እሱ ትዝ ይለኛል። እና ሀዘን ስላልክ ስለጠቀስከው አይቀር እስቲ ስለሳቸው ትንሽ የምታስታውሰውን እንደ መታሰቢያም እንደ ዝክርም እንዲሆን እና ያኔ እንዴት እንደደረስከው እዛው ተቀምጠ ነው የጻፍከው ወይስ ብዙ ጊዜ ስታሰላስለው ነው ወይስ ድሮ የጻፍከው ነው? እንዴት ነው? ስለዛ ግጥም ትንሽ አድማጭ ተመልካቾቻችን ብትነግርልን ደስ ይለኛል። ያው
ከሱ ጋር በተያያዘ እንዳልከው የጋሽ ካሳ ዶክተር ካሳ ከበደ ብዙ ሰው ላይ ትልቅ ነገር ጥሎ ነው ያለፈው ላለው እኔ አጎቴ ብቻ ስለሆነ ሳይሆን አንተም እንደምታውቀው አንዳንድ ሰው አንዳንድ አባባሎች አሉ በእንግሊዘኛ more than imagine a larger than life figure life well lived ምናም የሚባሉ አባባሎች አሉ። ቀጥታ በአማርኛ እንዴት እንደምተረጉመው እርግጠኛ ስላልሆንኩ ነው እንዴ እንግሊዘኛ ያልኩና ጋሽ ካሳለኔ ተላከለ ይችላል። የሱ አይነት ሰው ነው። ከቤተሰብነትም አልፎ ብዙ ጊዜ አንዳንዴ እኛ ላይ ምን ያለው የውጪን ሰው ስናወድስ ወይም ስለውጪ ሰው ስናወራ ምን ያህል የኛ ህይወት ላይ ምን ያህል ኢምፓክት እንዳለው ምን ያህል አስተዋጽኦ እንዳደረጉ ስናወራ እንደ በስራቸው ተመርኩዘን እናወራለን። የራሳችን ሰው ሲሆን ደግሞ የሱን ያህል ለማውራት እንፈራለን አንዳንዴ። አዎ በኢትዮጵያዊ ካልኩኝ እንደማንኛውም ኢትዮጵያዊ አጎቴ ባይሆን ራሱ በጣም ብዙ ነገር የተማርኩበት ሰው ነው። በስለ ኢትዮጵያ ስለዋላቸው ነገሮች ስለሰራቸው ስራዎች ይሁን ስለማንበብ ብቃቱ ይሁን ስላለው ዕቀት ስለብዙ ነገሩ በህይወቴ ላይ ብዙ ነገር የተማርኩበት ሰው ነውና በጣም ትልቅ የሆነ ሰው ነው። እንደ ቤተሰብነትና እንዳጎት ደግሞ በጣም ወደውና ማከብረው ሰው ነው። ስለዛኛው ግጥም ያልከኝ እንዳብዛኞቹ ምጽፋቸው ነገሮች በጣም አሰላስየው አይደለም። የሆነ ጊዜ አንድ ነገር አይተህ የሚሰማ ስሜት አለ የሆነ በቃላት ለመግለጽ የሚከብድ ለሰው ለማስረዳት የሚከብድና ያቺ ሐሳብ አንዴ ስትመጣ ወዲያው መግለጽ ሊያስቸግርህ ይችላል እና ውስጥ ግን ታብላለው አለ እና የሆነ ይዘት ይዞ በግጥም መልክ ሊወጣ ይችላል። እንግዲህ እኔ አሁን ግጥም ስለሆነ የምጽፈው ምናልባት ሰዓሊ ከሆነ ሙዚቀኛ ከሆነ ያ ከበድ ያለውን ስሜት የራሱ መንገድ የሚገልጽበት ሊኖረው ይችላል። በስዕል መልክ ሊያወጣው ይችላል፣ በሙዚቃ መልክ ሊያወጣው ይችላል። ለኔ እንግዲህ ያቺ ለፍትሃት ፕሮግራሙ ፎቶ ያዘጋጀን አንድ ፎቶ ነበረች ጎልታ ያወጣችብኝ ለኔ እና እሷን ፎቶ ያየው የተሰማኝ ስሜት ነው። ፊቱ ላይ ያየሁትን ነገር ያቺን ስሜት ለመግለጽ ነው እንግዲህ ያቺ ግጥም የተጻፈችው። አዎ አሁን ሚገርም ነገር ተናገርክ። እዛ በዚህ በአይነ ቅጽበቱ በህቀታው ባንድ ሰከንድ ለማየት ነው ይሄንን ስሜት የመጣልና ወድኔ አይምሮ አሁን የመጣልኝ ጥያቄ ምንድነው? አሁን የጻፍከው ባንድ ወክት ነው ባንድ ጊዜ የመጣልህ ነው። ከጻፍከው በኋላ አሁን ለምሳሌ እንደገና ትንሽ ስለማውቀው በዚህ በግዕዙ ልምድ ብዙ ጊዜ አይጻፍም የሚል ነገር አለ፣ ግን በሽምድዳ እንትን ይዙታልና ይናገሩታል አንድ ቀን ከዛ ይጠፋል እና ምናልባት ሊቃውንት ቅኔ ምናምን ተብሎ አንዳንድ ሰዎች እንደ ተማሪዎቻቸው ይጽፉታልና ምናልባት በመጽሐፍ ይውላል እንጂ 99 ከመቶ የነዚህ ሰዎች ግጥሞች የጠፉ ናቸው። አሁን በሰዓቱ ካልከው ካቀረብከው በኋላ ቀደድከው ወረቀቱ ወይስ ወረቀቱ ካንተ ጋር ነው? በዚህ በድረገጽ አውለሃል? ያ ድረገጽስ ለሰው የሚታይ ነው ወይስ ላንተ ብቻ ነው? እንዴት ነው ያ ልምድህስ? ከጻፍከው በኋላ ምንድነው የምታደርጋቸው ግጥሞቹን? እሱ አብዛኛውን ጊዜ ስለ ብዙ መጽፋቸውን ግጥሞች ለሁለት ለከፍላቸዋለሁ። ብዙ ጊዜ አሁን በጣም ይሄ በቃ ይሄ ነገር የግሌ ነው የራሴ ስሜት ነው እና ለሰው ለማካፈል ወይንም በተለየ መንገድ ጽፈ ለማቅረብ ሳይሆን በቃ የራስህን ስሜት ለመረዳት መጽፋቸው ግጥሞች አሉ። አንዳንድ ጊዜ ኦልሞስት እንደ ዳያሪ አይነት ነገር ሊሆን ማለት ነው። የሱ አይነት ግጥሞች ለሰው ማላካፍላቸው ብዙ አሉ። ይሄኛው ግን እዛም ላይ ካቀረብኩት በኋላ አንዳንዴ ያንተ ስሜት የብዙ ሰው ስሜት ሆኖ ስታየው በጣም ሰልፊሽ ሆንክ ይመስልሃል ለራስህ ማስቀመጥ። የሱ አይነት ነገር የሆነ ነገር ጽፋህ አንተ በአምስት በስድስት መስመር የሚገለጽ ወይም አንድ ስንኝ ላይ ያለ ነገር የሌላን ሰው ስሜት መግለጽ ይችላልና ሌላ ሰው አንብቦት
ይሄ ነገር በቃ የኔንም ስሜት ይገልጻል ብሎ ሲነግርህ እቺ ነገር የራሴ ነች ብለህ ማስቀመጡ በጣም ይከብዳል አንዳንዴ። ይሄኛው ላይም ደግሞ የጋሽ ካሳን እንደማስታወሻ አይነት ነገር እንዲሆን ስለሆነ የፈለኩት እዚሁ መጽሐፉ ላይ እንደውም አስገባሁት መጨረሻ ላይ እንዳልኩም መታወሻም እንዲሆንም የቆየም ነገር እንዲሆን እንዳልከው ተነግሮም እንዲረሳም ብቻ ሳይሆን ሳየው ለኔ ለግሌ በህይወቴ ላይ ትልቅ ቦታ ያለው ሰውም ስለሆነ ስለ ግጥምም አክቹሊ በጣም ረጅም ከሱ ጋር ብዙ ንግግሮች እናረግ ነበረ ከሱም ብዙ መማረው ነበረና እዚሁ አጋጣሚ እንደውም ብነግራውን የድሮ ከድሮ ጸሐፊዎች ብዙ ጊዜ ቆጭ ብለን ስናወራ ከድሮ ጸሐፊዎች ማንን ተወዳለህ ሲለኝ መጀመሪያም ብለው ጸጋዬ ገብረ መድን ነው። አዎ እና አንዳንዴ ዝም ብሎ ይሰማኛል ለይስ ማቀውን ሎሬት ጸጋዬ ገብረ መድን እንዲ ይሄን ይያልቆ አወራዋለሁና ዝም ብሎ ይሰማኛል። ከዛ ጸጋዬ ገብረ መድንን እሱ በፐርሰናል ሌቭል የሚያቀው ነውና ዝም ብሎ ከሰማ በኋላ ምን አይነት ሰው እንደሆነ ሲጽፍ ምን አይነት ሰው እንደሆነ ይነግራል። አፍን ከፍተ መስማት ነው አንተ ስለ ስብሐት ገብረ እግዚአብሔር the same thing የስብሐት ይሄና ነበብኩ ብዬ እንደዚህ እንትን ስለው ይገርማል። ስብያት ድሮፕ ያሳፒ ካርጌው ቡና ስንጠጣ ምናምን ብሎ ይነግራል። እና በጣም ብዙ ስለ ደስ አይነት ነገሮች ከሱ ጋር ያሳለፍኩትም ጊዜም ስላለ ማስተዋሻም እንዲሆንም በሚል እዚህ መጽሐፍ ላይ አስገብቻለሁ እሱኛውን ግጥም ማስተዋሻ በሚል መጨረሻ ላይ። እና እንደዛ ነው እንግዲህ እንዳልኩ ለግል ብለም ጽፈውም ነገር ለሰው ሊሆን ይችላል። ሰው እሱን እንግዲህ ያው ግጥሙ ራሱን ነው የሚያስተነው ማለት ነው። አዎ የማታካፍልም አለ የምታካፍላለ እና አንተ ራስህ ትወስናለና የባጭሩ ማለት የፈለኩት ይገርማል ታላላቅ ሰዎች ወይም larger than life ሰዎች አሉ በየዘመኑ በየአዝማኑና የሚያስደስት ሲገናኙ ነው። ምክንያቱም ብቻኝነት ሲሰማቸው አንዳንዴ የረቀቀ ሐሳብ ውስጥ መግባት የሚችል ሰው ብቻኝነት ሊሰማው ይችላል። ምክንያቱም ከአከባቢው ሰው ጋር ላይስማማ ሊጋጭ ይችላል። እንግዲህ በቀልድ መልክ ነው በልጅነት የሰማው እንጂ ካደኩም በኋላ ያለቃ ገብረሐናን ታሪክ ሁሌም ስሰማ የሳቸው ነገር ከሰዎች ጋር መጋጨት ነው ብዙ ጊዜ የምሰማ እና የሚሰማኝ በጣም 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 ብሩ አይምሮ ስለነበራቸው ነው። እና እሳቸውም ጋሽ ካሳም እንደዚህም ይመስሉኛል። ስለዚህ ደስተኛ ነኝ ከሌሎች ታዋቂ በመሆን ወይም ዝነኛ በመሆን ብቻ ሳይሆን የመጽሐፍ ሰዎች የግጥም ሰዎች ጋር ቡና እየጠጡ እነዚህ ራሱ በፖድካስት ቢኖረን ስንት ነገር በተማረን ነበር ማለት አስበ እና የዛሬ 20 ዓመት 30 ዓመት 40 ዓመት 50 ዓመት እንግዲህ ሰዎች የኔንና ያንተን ንግግር ሲያዩ ኦለካስ ደራሲው ሳልሳዊ እንደዚህ ነበሩ በወጣትነት ዘመናቸው የሚሉ አይቀሩም ባይነኝና ሌላ ስለ ባህላችን ስትናገር ይሄ ማውቀው አባባሎች አሉ። አንዱ መጽሐፍ ቅዱሳዊ ነብይ በራሱ ከተማ አይከበርም የሚል ነው የታወቀ ነው። ሌላው ደግሞ ዝም ብሎ አማርኛው የሚያስቅ አማርኛ ቤት የሚመታ አወኩሽ ናኩሽ የሚለው ነው። እና ከእንግሊዝኛው ጋር ይገናኛል። There is not a prophet honored in his hometown and familiarity breeds contempt የሚሉ አሉ። So አንዳንዴ እንዳልከው ፈረንጅ እንደ ጻድቅ እንደ ቅዱስ እንደ እግዚአብሔር ራሱ እንደ አምላክ የምናደርገ ጊዜ አለ። በተለይ እንደመሰማው ወላጆቻችን ጊዜ ብዙም እንኳን እንደዚህ አልነበረም። የዛ የአድዋ ኩራት ስላለ የሁለተኛው ጦርነት ኩራት ስለነበር ትንሽ ተገለባቢጮች ሲሆን ህብረተሰባችን ይመስለኛል የዚህ ከውጭ ሀገር የሚመጣው እርዳታ እየሰፈነ ሳለ ከዚህ ፈረንጅ እጅ የሚመጣው ምግብና ገንዘብ ያከበረ ያመለከ ይሄደ እና ከዚህ ጋር የተነሳሳ የነሱን ማግነን የኛን ማሳነስ መጣ ይመስለኛል እንጃ። አዎ ወለተ ነው እንደ እንግዲህ አሁን
እና ቀደም መጀመሪያም ላይ ከመጀመራችን በፊት እንዲሁ ካቻፕ ስናደርግ ትንሽ ያወራነው ነጥብ አይነት ጋር የሚያያዝ ይመስለኛል። ይሄ የኛን ባህል ማክበር ማለት ይሄ ብዙ ጊዜ ሀገርን መውደድ ባህልን መውደድ ባህልን ማክበር የምንለው ነገር እና ሰውን ማክበር ሰውን መውደድ የምንለው ነገር አለ። ባህላችንን እናከብራለን፣ ሀገራችንን እንወዳለን እናከብራለን ስንል ያው ተዘዋውሮ ሀገርን ከወደድክ እና ካከበርክ ለሀገር ውለታ የዋሉ ሰዎችን መውደድ እና ማክበር አብሮ ይመጣል። ኢትዮጵያዊነትህን ወዳለሁ ኢትዮጵያ ባህሌን ወዳለሁ ካልክ ኢትዮጵያዊ የሆኑትን ሰዎች ማክበር እና ኢትዮጵያ የሆኑ ሰዎችን መውደድ አብሮ ይመጣል ማለት ነው። ስለዚህ የምናደንቀውም ሰው የውጭ ሀገሩ ብቻ ሲሆን፣ ነጮች የሚሰሩት ነገር ብቻ ሲሆን ሳናስበው የምንወደውና የምናከብረውም እነዛ ሰዎች ያሉበት ሀገር ይሆናል ማለት ነው። ስለ ሳይንቲስት ብቻ ሲነሳ አንስታይን ብቻ የምትማር ከሆንክ ከልጅነትህ ሳይንስ ሲባል ያው የአሜሪካ ወይም የአንስታይን እንትን ነው የሚመጣብህ። ስነ ጽሁፍም ሲሆን እንደዛው፣ ስለ በፖለቲካም በአመራርም ቢሆን እንደዛው ነው ማለት ነው። ስለዚህ በቃ እነዚህን ሰዎች ማክበርና መውደድ ሬኮግናይዝ ማድረጉ ዞሮ ዞሮ አገርህን መውደድ እና አገርህን ማክበር ከሚለው ጋር ይያያዛል ማለት ነው። አዎ። እና ሀገርን መውደድ ከአርዕስት አንዱ ነው ወይስ አሁን ለምሳሌ የግጥምጥም ውስጥ ስለ ሀገር መውደድ ርዕስ አለ፣ ስለ ፍቅርስ አለ? ምን ምን አርዕስት አሉ እዛ ውስጥ? አሁን ስለ ሀዘን ገልጸሃል አንዱን። አሚን እንደውም ጥሩ አገባብ የሆነ ይመስለኛል። ስለ ሀገር እና ስለ ሰው ሙሉውን መጽሐፍ ግጥሞቹን ሰብስቤ ስለምንድን ነው የሚለውን ሳየው መጀመሪያ እኔ ላይ ጥያቄ ይመጣልኝ የሀገርና የሰው ፍቅር ነው። እና የመጽሐፉም ሲጀመር የመጀመሪያው ግጥም አድርጌ ያስቀመጥኩት አንደኛው ግጥም የፍቅር ጥያቄ የሚል ነው። እና በእኔ አሁን ባለሁበት ደረጃ አሁን እኔ ራሴን የምጠይቀው ጥያቄ ሁል ጊዜ አለ፣ የሀገር ፍቅር ይበልጥብኛል ወይንስ የሰው ፍቅር ይበልጥብኛል የሚለው። ሀገር ማለት ሰው ነው የሚባለውን ግጥም እየሰማን ነው ያደግነው። እንደዛም ሆኖ ግን አሁን ላይ የምኖረው እኔ ለማን ነው? ይሄም ደግሞ ጥያቄ ብዙ ሰው ላይ ያለ ይመስለኛል። አሁን በእኛ ወላጆች ደረጃ ያለ ሰው ሀገሩን ጥሎ ውጭ ሀገር ብዙ የሚሄድበት ዋናው ምክንያት ለቤተሰቡ ሲል ነው፣ ለቤተሰቡ የተሻለን ህይወት እሰጣለሁ በሚል ነው። እነዛ ሰዎች ደግሞ የትም ሀገር ሆነውም ሀሳባቸው ያለው ደግሞ ኢትዮጵያ ነው። የሚያዩት ዜና፣ የምትሰማው ነገር፣ ንግግር በሙሉ ስለ ኢትዮጵያ ነው። ስለዚህ ለቤተሰብ ብለህ ሀገር ወጥተሃል። ከሀገር ወጥተህ ደግሞ ሙሉ ቀን ውሎና ሀሳብህ ስለ ሀገር ስላለው ሰው ነው ወይም ስለ ሀገርህ ነው። እና እሱ ጥያቄ ሁልጊዜ የማስበው ነበር። እና የፍቅር ጥያቄ የሚል አለ። ከሰውና ከሀገር ፍቅር የትኛው ይበልጣል? ለሀገር ሲባል አፍቃሪ ተትቶ ግንባር ይዘመታል። ለሰው ሲባል ሀገርና ድንበር ዓለምም ተረስታ በፍቅር ነበልባል መንፈስ ይዘፈቃል። ታዲያ ፍቅር በማን በየቱ ይብሳል? ለየቱ ተኖሮ ለየቱ ይሞታል? ይሄኛው የፍቅር ጥያቄ በሚል በዚሁ ሙሉ መጽሐፉን በዚህ ዙሪያ ነው ለማድረግ የወሰንኩት እኔ። አንዳንዶቹ ግጥም ስለ ሀገር ነው፣ አብዛኛው አንዳንዱ ፍቅር ደግሞ ስለ ሰው ነው። ሀዘንም ቢሆን ሀገርህ ያለበት ደረጃ ያሳዝንሃል፣ የሰው ነገር ያሳዝንሃል። እና የሁለቱ ጥያቄዎች እኔ ለራሴ ራሴን የጠየቅኩበት ግጥሞች ናቸው አብዛኞቹ። አሁን መልሱን እንግዲህ የተመለሰለት ሊኖር ይችላል። ለእኔ ገና ራሴን መጠይቅበት ጊዜ ነው እና መልሶ የለኝም። እንደዚህ ጥሩ ነው፣ ጥሩ ነው። እዚህ እንደገና በእንግሊዝኛ ቋንቋ በአማርኛም ባይሄድ አንዳንድ ሰው ነገሮች ጥቁርና ነጭ ናቸው ወይም ግልጽ ልዩነት አላቸው ይባላል። ግን በዣንራ መልክ ወይም በርዕስ መልክ የሰፈነ ያለው በእኛ ዘመን ከኛም ትንሽ በፊት የመጡ ሰዎች ግራጫ ነገሮችን መፍጠር ወይም ግልጽ ያይደሉ ከአንዱ ወይስ ከሌላው። ምክንያቱም አንተ ከላይ አውርደ የምትሰጣቸው ለአንባቢዎች እውነት ሳይሆን እነሱ እንዲያስቡበት ራሳቸውን እንዲጠይቁ እንዲመርምሩ እና
ማሳሰቢያ ነው እንጂ እንትን 3 ነጥብ ጥያቄ ነው እንጂ 4 ነጥብ መደምደሚያ አይደለም። እና በጣም ደስ ይላል። ግን አሁንም ስትል ግጥሙን አንድ ስታጎርሰን ግጥሙን እና ሲጣፈጣን ቅመሞች እየቀመሰን ሳለን የመጣልኝ ሐሳብ አለ። ግጥሞች አንተ ስታድግ በድምጽ መልክ ነው ማለት የተቀረጸ ድምጽ ነው ወይስ በማንበብ ነው ወይስ በዚህ በላይቭ ኢቨንት ፊት ለፊት ታይተ ምትሰማው ከሌሎች ሰዎች ጋር ነው ወይና የነዚህ 3 ክፍሎች ልዩነቱ ምንድነው የሚታየው የሚሰማ? እኔ በግሌ አሁን እንደውም ይሄንን መጽሐፍ ከወጣ በኋላ ብዙ ከደራሲዎችም ጋር ግጥም ከሚያቀርቡ ሰዎች ጋር በተለይ ኢትዮጵያ በነበርኩበት ጊዜ ብዙ ውይይት የማድረግ እድሉ ነበረኝ። ብዙ ጊዜ እንዲህ መጽሐፍ ስታወጣ ካሉት ጥቅሞች አንዱ ያንተ ውስጥ ያለፈ በዛ መስመር ውስጥ ያለፈ ሰው ብዙ ጊዜ ሳትጠይቀው ራሱ መጥቶ ሐሳቡን ይነግራል። እና እንደ ምክርም አንድ 3-4 መጽሐፍ ያወጣ ሰው አንተ የሰራሃቸው ማት እንደሰራው ያልገባ ስህተትን ሁሉ እሱ ወይም እሷ ሰርታ ያለፈችውን ነገር በምክር መልክ ይቀርብልሃል። እና በተደጋጋሚ የሰማሁት ነገር አሁን ለኔ አብዛኞቹ ግጥሞች እነዚህ መድረክ ላይ የቀረቡ ግጥሞች ናቸው፣ ለመድረክ የተጻፉ ግጥሞች ናቸው። እኔም ግጥምን ስጀምር እንዳልኩ እዚህ ሀገር ከመጣው በኋላ ነው። እና ግጥም ጽሑፍን በማንበብ አይደለም፣ ከምኑም በላይ ዩቲዩብ ላይ ግጥሞችን በመስማት ነው። እና እድሜ ለዩቲዩብ ደግሞ የሚያሳዝነው ከታችም ሳይሆን ከላይ የጸጋዬ ገብረመድን ግጥም ሲያነብ እነሱን በመስማት ነው። አብረን ዝም እንበልን ስሰማው የተሰማኝ ስሜት መቼም ልገልጸው አልችልም። የኤፍሬም ስዩም ትረክ እንደ በግጥም መልክ የቀረቡ በሲዲ በሙዚቃ ታጅበው የቀረቡ ግጥሞች አሉ። ሰለሞን ሳህለ የሚባል ገጣሚ አለ እና አበባው መላኩ እና እነዚህ ሰዎች ዝም ብለህ በቃ ዩቲዩብ ሬኮመንድ ሲያደርግልህ እየሰማህ የምትሄደዋለ። እና ወደ ግጥም ውስጥ የገባሁት በመስማት ነው። እና እንዳልኩ አሁን እዚህ በጣም ጥሩ የሚባሉት ጸሐፊዎች የሚሰጡህ አስተያየት ምንድን ነው? ይቺ ነገር ለመድረክ የተጻፈች ነገር ትመስላለች። እና አሁን መጽሐፍ ላይ ስትሆን የመድረክ ጽሑፍ እና መጽሐፍ ላይ ይወርዳል፣ በስሜት ልትደብቀው አትችልም። እና የቋንቋህም መዳበር ይኖርበታል። የጽሑፍ መልክ ሲሆን ማንኛውም ነገር ጎልቶ ይታያል። እና ለውጡ እሱ ይመስለኛል። ንባብን እያነበበ ያለፈ ሰው የሚጽፈው ጽሑፍ፣ ይሄ ዩቲዩብ ላይ ዝም ብለህ በመስማት የምትጽፈው፣ መድረክ ላይ ደግሞ ሰምተህ የምትጽፋቸው ነገሮች ወይም ለመድረክ የምትጽፋቸው በጣም የተለያዩ ነገሮች ናቸው። መድረክ ላይ ሲሆን በዛች ቅጽበት ላይ ሮብ ማታ ዲሲ ከሆነ የምታቀርበው አንተ ሮብ ማታ ዲሲ የመጣው ሰው የነበረበትን ስሜት የሚገልጽ ነገር ከጻፍክ ተጨውጭቦልህ በጣም ጎበዝ ተብለህ ትሄዳለህ። ግን በጣም ትንሽ የሆነ ሰው ነው ያቺን የሰማት፣ ትንሽ የሆነች ሀሳብን ብትሆን በጣም ደስ ሊልህ ይችላል። በጽሁፍ ሲሆን ግን ሰው ተረጋግቶ ቤቱ ተኝቶ በቃ በማንኛውም ቦታ ሆኖ አንድ ሰው ከአንድ ሰው ጋር ሆነህ ነው እንትን የምትለው ያንን ግጥም የሚያነበው። ስሜት ለመፍጠር በጣም ትልቅ ነገር መሆን ያለበት ይመስለኝ። እሱን ነው የተረዳሁት አሁን። ለዚህ የጽሁፍ ይከብዳል ነው የምትለው? በጣም ይከብዳል። እንዳልኩ ይዘቱ ከፍ ያለ መሆን አለበት። ከመድረክ ላይ ከሚቀርቡ ነገሮች፣ ዩቲዩብ ላይ ከሚቀርቡ ነገሮች ከፍ ያለ መሆን አለበት። እንግዲህ እሱም አሁን ምልህ እኔ በቅርብ የተማርኳት የተረዳኋትን ነገር ነው እንጂ መጀመሪያ የመሰለኝ መድረክ ላይ ያቀረብከውን ግጥም በሙሉ ሰብስበህ ታይፕ አድርገህ ግጥም መጽሐፍ ተሰራ ማለት ነው። ግን እንደሱ አይደለም። እና የጽሁፉን አሁን በጣም አከበርኩት። ጽሁፍ ላይ ይሄ ረጅም ዓመት የሚያልፉ ጽሁፎች አንድ ሰሞን መድረክ ቀርበውም ላይቀርቡም ይችላሉ። መድረክ ላይ ሲቀርቡ የሰሙት ሰዎች አልፈው ሊሆኑ ይችላሉ። ያኔ ያልተጨበጨበለት ይሆናል፣ ያኔ ቀሽም ነው ተብሎ ሊሆን ይችላል።
አመታት አልፎ ግን እኛ አሁን እናነባዋለን። አዎ ስለዚህ ሶስቱም የተለያዩ ናቸው ግን የጽሁፉ ከሁሉም ከፍ ያለ ይመስለኛል እኔ። አዎ የተፈተሸ የተጠራ ነውና ወደ ግጥሙ መመለስ ፈልጋለሁ። መጀመሪያ ግን ከግጥም ህይወት ውጪ ያሉት ሰዎች ይሄንን እንደሚያዳምጡ ተስፋ አድርጋለሁና ሁሉም ሰው ሊጠቅማቸው የሚችለው የትኛውን ምክር ለመስማት እንደወደድክ እና እንደቻልክ አሁን አንድ ያነሳህ ነጥብ የዞርክ ነበር ኢትዮጵያ እና የብዙ ሰዎች ሐሳብ ደርሷል። አንዳንድ ሰዎች ልምዱ ያሏቸው 4-5 መጽሐፍ ያሳተሙ ሊሆኑ ይችላሉ። አንዳንዶች ደግሞ እንደው ምንም ጽፎ ማያቀሰው ምክር ሊሰጥ ይችላልና እንዴት ነው ኦቨርዌልም ያልሆንከው በዚህ ሁሉ ሰው ፊድባክ ወይም ይሄ ሁሉ ሰው ሐሳብና ምክር ሲሰጥ እንዴት ነው ለይተ ምታየው? አሁን እንንጃ እንዳጋጠመ ከሆነ ግን አሁን ለምሳሌ ተቃራኒ ሐሳቦች ተቀርቦል ይታወቃሉ እዚ በመክር ዙሪያ ስቴድና ሰዎች ያንተ ነገር ሲሰሙና እንዴት ብለ ነው ምትለየው? እንትኑ ምንድነው የሚባለው አሁን አማርኛ ተበላሸ እንክርዳዱ ከመኑ ከስንዴው እንደዛ አይነት ነገር አለ አለ እንዴት ለይሃቸው በጎ ነገሩ ከመጥፎ ነገሩ ወይም ከጠቃሚ አይደል ነገር? በሱ ረገድ እኔ አብዛኛው ነገር በራስ ያስተያየት ማየው አሁን የስቶይክ ፍልስፍ የሚባል እንትን አለ እና በግሌ በጣም ብዙም ለማንበብ የሞከርኩትም ህይወቴ ላይ ለመተግበርም የምሞክረው ነገር ይሄ ቢንግ ስቶይክ የሚባለው ሐሳብ ጥሩ ነገሩን በማንኛውም ስራ ላይ ጽሁፍ ብቻ ላይ አይመስለኝም የሰውን አስተያየት ጥሩ ነገሩን ብቻ ሰምተህ ራስህን ላይ ከካብከው መጥፎም ነገሩንም ስትሰማ ያን ያህሉ ላይ ነው ወደ ኦፖዚት እንትን የሚልህና ብዙውን ጊዜ በጣም ጥሩ ነው ብለው ሰውም ሲልህ ያን ያህል እንትን አይለኝም ያን ያህል ሙቫ ያረጋኝም ራሴን የሆነ ሌቭልን ማቀው ነገር ይመስለኛል። በጣምም ደግሞ ይሄንን እስካሁን አላጋጠመኝም እሱ ግን እንደ ሁለተኛ እንዳጽፍ ራስህ ሰው ቢለኝም እሱን ሰምቼ መጻፍም ማቆም አይመስለኝም። ግን አሁን ባልከው መንገድ የተወሰኑ ሰዎች አሉ በህይወቴ ላይ አስተያየታቸውን የፈለገ ነገር ቢሆን በቃ በተቻለኝ ለመተግበር መሞከረው ይሄን ነገር ካሉኝ እነዚህን ሰዎች እሰማቸዋለሁ ምትላቸው የተወሰኑ ሰዎች አሉ። እነሱ ሰዎች ደግሞ ያንን ቦታ የምትሰጣቸው አንድ ያው በህይወታቸው ላይ የሰሩትን ስራ በስነ ጽሁፍም ከሆነ እንግዲህ በስነ ጽሁፍ የሰሩትን ስራ ስለምታቅ እና ፐርሰናል የሆነ ደግሞ ግንኙነት ሲኖር ከዛ ሰው ጋር ያ ሰው የሚነግርህን ነገር በሙሉ ቀጥታ ወደ ልብህ የምታስገባው አለ እና ለኔ የተወሰኑ ምላቸው ሰዎች አሉ በሱ ረገድ ላይ። ከሱ ባለፈም ደግሞ ቅርብ ግንኙነት ባይኖርህም አንዳንድ ሰው ሲናገር የሚሰማ ሰው አለ ይሄንን መጽሐፍ አይቶም ይሁን አስተያየት ልስጥ ቢልህ ትሰማለህ ምንም የሆነ ኢጎስ ከሌለህ ድረስ። አሁን 40-50 አመት ሲጽፍ የኖረ ሰው የሆነ ነገር ቢነግረኝ እኔ ከመስማት ያንን ነገር ስለነገረኝ ደስተኛ ነው እንጂ መሆነው ምንም ኢጎ የለኝም ስልህ በዚህ እንትን ላይ እንዳልኩህ ግጥምን መጻፍ የጀመርኩበት እንደ ተምሬው አይደለም የስነ ጽሁፍ ተማሪ ሆኜ አይደለም እንደ ስሜቴ መግለጫ አይነት ነው። ስለዚህ ስነ ጽሁፍን በደንብ የሚያቀሰው ስለ ስራዬ የሆነ ነገር ቢነግረኝ የግድ በቃ ልክ ነው ይሄ ሰው እኔ ልክ ተሳስቻለሁ ማለት ላይሆን ይችላል። ያንን መስማት ግን ኦፖርቹኒቲ ነው እኔ በቃ እንደው በአጋጣሚ ይመጣልህ እድል ነው የዛን ሰው አስተሳሰብ መቀበል መቻሉ ራሱ። ከዛ እንዳልከው እንግዲህ ማጣራቱ ላይ ከራስህ ጋር ንግግር ነው የሚሆነው። አሁን በብዙ መልኩ እዚ ላይ ያለው ያየሁት እኔ ስነ ጽሁፍ አለመማሬን እንደ ድክመት ነበር መጀመሪያ ማየው እና ግጥሞቼንም የሰማ ሰው እንደዚህ አንዳንዴ ለየት ያለ አስተሳሰብ ይሰጣል እንደውም ስነ ጽሁፍ አለመማርህ
ትንሽ ፍሪ እንድትሆን አድርጎሃል እና ህጉንም በደንብ ስለማታውቀው በቃ በፍሪደም ነው እንትን ያልከውና ተሰዋለ እሱንም ሲል አንዴ መጀመሪያው ለከይ ጣስኩት ህግ አለ ተላለ ግን አለማወቅ ባለማወቅ የመጣ እንትን ነው እና በቃ በተቻለ ባላንስ ለማድረግ ትሞክራለህ የሰውንም አስተያየት ትቀበላለህ ከዛ ከራስህ አስተያየት ጋር ከራስህ በቃ ይሄን ነገር እንዲህ ማድረግ ፈልጌ ነው ከሚለው ጋር ግን የፈለከውን ሐሳብ ተወስደዋለህ ያልፈለከውን ደግሞ በሪስፔክት ታስቀምጣለህ እና እሱ እንደ ጥሩ እድል ይመስለኛል እሱንም ደግሞ ብዙ ጊዜ የሰውን አስተያየት እንዲሁ ሰው ሲያወራህ ሳትናደድ ስትሰማ ቀለል ብለህ ስትሰማ ሞር አስተያየት ለመስጠት እንትን ይሆናል ነፃ ይሆናል ሰው እና በሱ መንገድ እንዳልኩ ነው የሆነ ኢጎ ቴስት ከለመሆንበት ምንም ምክንያትም አልነበረኝም ያን ያህል የስነ ጽሑፍ አዋቂም ነኝ አለልም ስለዚህ አውቃለሁ ብሎ ሰው ሲነግረ ሰማለሁ ከዛም የሆነውን ተወስዳለ ማይሆነውን ደግሞ በቃ እዛው ይቀበላል አሁን ግሩም አሁን ያነሳው ነጥብ ደስ ይላል አሁን በፊልም ደረጃ ኩንቲን ታራንቲኖ ከመወዳቸው ፊልም ዳይሬክተሮች እና ፕሮዲውሰሮች አንዱ ትልቅ ቦታ ሰጠዋለሁ እና እሱ አንድ ቪዲዮ የሚሸጥበት ቤት ብሎክባስተር እየሰራ ፊልም በማየትና በቃ በመለማመድ ነው በመጻፍና በመለማመድ ነው ወደ ፊልም መስራት የገባው እና ከሁሉም ሰው ይበልጣል ማለት አይደለም ግን እኔ ብቻዬን አይደለም በጣም ብዙ ሰዎች ይወዱታል እና ሌሎች ሰዎች ግን ሄዶ የፊልም ቤት ውስጥ የተማሩ ሰዎች ናቸው እና ማለት መደበኛ መልክ ያለው ሰዎች አሉና ይሄ መደበኛ መልክ የሌላቸው የመደበኛ የሆኑት ወይም ፈታ ዘና ብሎ እንዳንተ የተማሩ አሉ በዚህ በጽነ ጽሑፍ ደረጃና ለምሳሌ ያህል የጣስከው ህግ ወይም በስነ ጽሑፍ ደረጃ አሁን ለምሳሌ እንግሊዝኛውን ላካፍል እችላለሁ በልጅነቴ ስነ ጽሑፍ ስናጠና እንግሊዝኛ ውስጥ አረፍተ ነገር በእና አይጀመርም ይባላል ኋላ ደግሞ መጽሐፉን ስናነብ በዛ ስነ ጽሑፍ ውስጥ በጣም ብዙ ታዋቂ ደራሲዎች በእና ይጀምራሉ እና ይሄ ነገር እንዴት ነው እንላቸው ነበር መምህራናችን እና እነሱ ሚሉት ህጉን ለመጣስ መጀመሪያ ህጉን ማወቅ አለብህ ህጉን ከተማርከው በኋላ የፈለከው ነገር ማድረግ ትችላለህና እኛ ለምን ዘለን ወደ ምንፈልገው ነገር ማድረግ አንችልም ወይ የሚል ጥያቄ ነበር በልጅነታችንና በአማርኛ ግጥምና ስነ ጽሑፍ ዙሪያ ምን አይነት ህጎች እንዳሉ ስለማላውቅ እንደው አንድ ምሳሌ ካስታወስክ ብታካፈለን ደስተኛ ነኝ እሱን የሚገርም እሱን ለማውራት ራሱ በቂ ህጉን ማውቀው አይመስለኝም እኔ እሱን ኮንሰፕት ነው ማለት አሁን ከነዚህ ሰዎች ጋር ሳወራ አንድ ግጥምን እንደ ትረካ ማቅረብ አሁን እኔ ደስ የሚለኝ ነገር አለና አንድ ሁለት ግጥሞች አሉ አሁን ከግሪክ ሚቶሎጂ የኦርፊየስ እና ዩሪዲስ ታሪክ የነሱን በአማርኛ መጻፍ የፈለኩበት ግጥም አለ ለምሳሌ እና ግን ማቅረብ የፈለኩበት መንገድ ለኔ እንደ ትረካ ነው ሁሉም መስመር ቤት እንዲመታ አይደለም እንደ ንግግር የሰይጣንና የሰው ንግግር አይነት ነገር ሰፊ ፍትህ የሚል ግጥም አለ እዛ ውስጥ እንደዛ ለማቅረብ ነውና ስም መስጠት ፈለኩኝ በራሴ ይሄ ነገር ምንድነው ትረካ ነው ልቦለድ ነው ግጥም ነው እና በቃ ይሄ ነገር ግጥማዊ ልቦለድ እንዲሆን ፈለኩኝ ስለዚህ ግጥወለድ አልኩትና አረስት የራሴን ሰጠሁት እና እሱን አሁን ያየው ሰው ይሄ ነገር ትረካው የሆነ ግጥም ነው ምንድነው ይዘቱ ሲለኝ በቃ ግጥወለድ አልኩት እንደዛ ብዬ መለስኩኝና በእኛ ስነ ጽሑፍ ግን እንዲህ አይነት ግጥሞች የሚሰጣቸው ስም ምንድነው አለኝ አላቆም እና አሁን ማወቁ እንግዲህ ቀደም ያልከው ነገር ነው እንትኑን ለመስበር የህጉን ለመስበር መጀመሪያ ህጉን አውቀው አዲስ ስም አወጣለው ካልኩኝ ያሉትን ስሞች አውቄ
ከዛ በኋላ አዲስ ነገር መፍጠር ነው ፈጠራ የሚባለው። አሁን እኔ ግጥ ወለዳልኩት ከዚህ በፊት ሌላ ሰው ይሄንን ጽፎ ሌላ ስም ሰጥቶት ሊሆን ይችላል። ስለዚህ እሱ ማወቅ ይጠበቅብኛል ማለት ነው። እና የዚህ አይነት ብዙ የዚህ አይነት ምሳሌዎች አሉ። ሌላ እንግዲህ አሁን ራሴ እየተማርኳቸው የመጣሁት ነገሮች ግን እሱ ነው አይ ቲንክ ጥሩ ምሳሌ የሚሆነው። በቃ ማወቅ እስካሁን በስነ ጽሁፍ ውስጥ ያለው የተጻፉትን ነገሮች ማንበብና ማወቅ መማር ከዛ በኋላ አንተ ለምትፈጥረው ነገር ክሬዲቢሊቲ ይሰጣል ማለት ነው። እውነት ነው። ይገርማል በኔ ህይወት አጋጣሚ አለ እንደዚህ። እኔ እንደምታውቀው ተወልጄ ያደኩት አሜሪካ ነው፣ ሎስ አንጀለስ ነው። ኢትዮጵያ ስመላለስ ነበር በየክረምቱ እና አሁን ራሴ 11 ዓመት ሆነኝ ከሄድኩ፣ ግን እዚሁ ሎስ አንጀለስ የራሴን ኢትዮጵያ ፈጠራ አድርጌያለሁ ፈጥሬያለሁ ከህብረተሰቡ ጋር በመገናኘት እና አንዱ ካሰፈንኳቸው ነገሮች በአማርኛ ቋንቋ ቀናይ መሆን እና ባለኝ አቅም ላለማቀላቀል። አንዳንዴ ግድ ይልሃል እንግሊዝኛውን ትጨምራለህ፣ ግን አሁን ለምሳሌ ጣሊያንኛውን ከመጨምር አረብኛው ብጨምር ይሻለኛል። ባንዲራ ከማለቴ ይልቅ ሰንደቅ ዓላማ ማለት ወዳለሁ፣ ግን ባንዲራ ከማለቴ በፊት እሹፍ እላለሁ እዚህ በአረብኛው እና አብሽር፣ ሌሎችም አረብኛ የሚመስሉኝ አማርኛዎች፣ ሌሎችም ስድቦችም አሉ ማንላቸው። እና አንዱ ከሚያስቅ ብዙ ሰው ካልሲ ይላል እና ስፓኒሽ ስለተማርኩ ካልሴቲኔስ ነው በስፓኒሽ፣ እና ካልሴቲኔስ በስፓኒሽ ስለሆነ ጣሊያንኛ መሆኑን በጣም አውቃለሁ እና ላለመጠቀም እሞክራለሁ። እንደ ጎማ አይነቱ ምንም የትም አትሄድም፣ ጎማ ማለት አለብህ፣ ኮረንቲ ኮረንቲ ማለት አለብህ፣ ሌላ የለህም። ግን እቺ ካልሲ እንደው ሌላ ነገር የለንም ወይ እያልኩ ስመረምር የእግር ሹራብ አልኩ ለአንድ ቄስ እንደዚህ ተናግሬ። እሳቸው ደግሞ በጣም ስለገረማቸው አንድ ቀን መድረክ ላይ የነበረን ንግግር ንገረልኝ ምናምን ሳልል ተናገሩት። ስለዚህ እሳቸው እንግዲህ የሚያዳምጡ በዛን ቀን 500 ሰዎች አሉ። እነሱ ደግሞ እዚህ በዩቱብ ላይ ስለሚቀረጽም ስለሚካፈልም ሌሎችም ሰዎች አሉ እና ለተወሰኑ ዓመት 2-3 ዓመት 4 ዓመት ሰው ይመጣብኝ ነበር እና አንተ የዛ እግር ሹራብ ልጅ ነህ አይደል ምናምን ሲለኝ ነበር። እና ከኔ በፊት ሰዎች ካልሲ አሉት፣ እኔ ግን በሳቅ መልክ በኩሩ ኢትዮጵያዊነት በአሜሪካዊነትም ስላቀረብኩት አንዳንድ ሰዎች በዚህ ቃል እና በብዙ ሌሎች ቃል እኔን በመስማት ሀሳባቸውን የቀየሩ አሉ እና እኔ እያደረግኩትን ነገር አሁን አንተ ግጥ ወለድ አልክ እና አንድ ሰው አንድ ቀን ልብ ወለድ አለ እና ያ ነው የሰፈነው። ምናልባት ከአንተ በፊት ሌላ ሰው ይህንን አርዕስት ወይም ርዕስ ሌላ ስም ሰጥቶት ያውቃል። ለዛ ስም ግን መገዛት የለብህም። ያንተ የተሻለ ከሆነ ለምን ያንተን ጉዲፈቻ አናደርግም? የተሻለ ከሆነ እና በርታ ያልኩ ነው። አይ ጥሩነቱ ነው። እና በጣም ይገርማል እንትን ይሄን አለመማርህ፣ ግን አሁን ደግሞ በወደድክ ጊዜ ቀስ ብለህ መማርህ በራስህ ሂደት አንድ ካነሳህ ነገር የበለጠ እንድታብራራ የምፈልገው ስለ ቤት መምታት ነው። ከልጅነቴ ያሳደገኝ ከሙዚቃዎቹ ከኢትዮጵያዊ ውጭ የአሜሪካው ሂፕሆፕ ነው እና በሂፕሆፕ እና በራፕ ቤት መምታት በጣም ትልቅ ቦታ አለው። አንድ ግን ገጣሚ አለ በቅርብ ጊዜ ከርቲስ አቨን የሚባል ጋብዣው አለው የኔ ፖድካስት ላይ ነበረ እና ብዙ ጊዜ ስለ ፖለቲካ ነው የሚጽፈው። ከፖለቲካ ውጭ ግን ግጥም ይጽፋል ወይም ይደርሳል እና ግጥም ውስጥ ቤት ማስመታት እንደ ውርደት ያየዋል ሰውየው እና ሰውየው ምንም ሂፕሆፕ አያዳምጥም። እኔ ግን በሂፕሆፕ ውስጥ ስላደግኩ ቤት መምታት የሚባል ነገር እንደ ህግ ነው። አሁን ትዊተር ድሮ ከ140 ካሬክተር የበለጠ መጻፍ አትችልም፣ ይገድብሃል። ከተወሰነ ጊዜ በኋላ 280 ሆነ እና እንደ ግድብ ሆኖ በቃ ክሬቲቭ የሆነው የረቀቀ ሀሳብ ያለው ሰው በዛ ውስጥ
መካተት አለበት ሐሳቡ እና ቤት መምታት እንደሱ አይዋለው ግን አንተ ምንድነው የሚሰማ ቤት መምታት ሲኖር ሳይኖር ምንድነው የሚሰማ በግጥሞች እሱም እንደውም አሁን ስለ ሂፕሆፕ እንትን ስታወራ ብዙ ጊዜ ነው የምሰጠው ምሳሌ ያለ አሁን የኤምንም ራፕ ስታይል ስታዩ አይነት ነገር ሞር ሪትሚክ የሆነ አለ። አሁን የጄዚ ደግሞ ስትሰማው ብዙ ጊዜ ቤት አይመታም፣ ግን የራሱ ፍሎው ነገር አለው እና የስፖክን ወርድ ፖኤትሪ የሚያቀርቡ ሰዎች ይህን ሼክስፒርን አይነት ግጥም እና በዚህ ሀገር በእንግሊዝኛ ካየኸው የእንግሊዝኛ ግጥሞች የሆነ እንደዚህ በሶኔት መልክ የሚቀርቡትን እና ስፖክን ወርድ ፖኤትሪን ጎን ለጎን ብታየው ማለት ነው። ይሄኛው በሆነ ይዘት የሆነ ቤት አመታት ስታይል ተሰጥቶህ በዚህ ስታይል ጻፍ ተብለህ በዛች ሳጥን ውስጥ ነው ሀሳብህንም ምኑንም የምትገልጸው በዛች ነው፣ በዛ ይዘት ነው። ከዛ ይሄ ስታይል ነው። አዎ ለሃለ ሃለ መሀ ሀ መ መ መ መ ምናምን ከሆነ በቃ በዚህ እንትን ስታይል ነው፣ በዚህ ጻፍ ነው። ስፖክን ወርድ ፖኤትሪውን ደግሞ ስታየው የዚህን ሀገር በእንግሊዝኛ የሚቀርበውን የፈለገውን አምጣ ስሜት ይምጣ ነው፣ ሰው ሲሰማው ደስ እንዲለው ነው። ሞር ወደ ሂፕሆፕ እየሄደ እንትን ይላል እና ሙዚቃ ላይ ሲሆን ሙዚቃም አብሮ ስላለው ሰው ሰምቶት እስከወደደው ድረስ በራስህ አጻጻፍ መንገድ በራስህ አቀራረብ ይሆናል። የኔ ላይ አብዛኛውን አሁን በእኛም ሀገር ደግሞ አለ እሱ አሁን ይሄ የጸጋዬ ቤት የከበደ ቤት ምናምን እየተባለ የግጥም አመታት ምናምን ይዘቱን አይነት ብዙ አይነቶች አሉ። ለራሴ ለግል የሚያስደስተኝ እኔ መጀመሪያ በዚህ ስታይል ልጻፈው ብዬ ያለመጀመር ላይ ነው። መጀመሪያ ስጽፈው በሶስት መስመር ሶስቱም ቤት የሚመታ አይነት መስመር ሆኖ ከተገለጸልኝና በቃ ይዘቱም ደስ ካለኝ በዛው መተው በቃ ይሄ በትራዲሽናል በተለመደው ደግሞ አይነትም ሆኖ በዛም መንገድም ደግሞ ስሜት ከሰጠኝ በዛው አይነት መተው ነው። ግን አሁን እንዳልኩ አሁን ያለው ህይወቴ ላይ እያተኮርኩ ያለሁት እነዛን ቤቶች በስነስርዓት ማወቅ እንዳልኩ የከበደ ቤት ሲባል እና የጸጋዬ ቤት ሲባል በደንብ ምን ለማለት ነው? የከበደ ቤትማ ያንተን መሰለ እና የጋውት አለበ ሱን ሱን የከበደ ሚካኤል የሚጽፏቸውን ጽፎች ካየ የራሱ አይነት ይዘት አለው እና የነሱን የሱን አይነት ነገሮችን ቅድም እንዳልነው አይነት ነው። አዲስ ነገር ከመፍጠርህ በፊት ከዚህ በፊት የተፈጠሩትን ማወቅ አይነት ላይ ነው። አሁን ባለው ላይ ግን እኔ የምጽፈው የሚመስለኝ ያው በመስማት ነው የጀመርኩትም ስላልኩ የዚህም ይሄ ስፖክን ወርድ ፖኤትሪ በጣም ብዙ ነው የምሰማው። እዚህም ሀገር ብዙ የምሳተፍባቸው አሉ በተለያየ ጊዜ እና ሳትፈልገው የሆነ በዛም ስሜትን መግለጽ ትጀምራል እና ቤት መምታት ላይ አሁን የሆነች ቦታ ላይ የሆነች ቃል ስሜቴን የምትገልጽ ከመሰለኝ እና ቤቱን ግን የማይመታ ከመሰለኝ ያቺን ቃል ከመተው ያቺን አንድ ቃል ለማድረግ ከፈለግኩኝ ሌላውን ስንኞች ለውጣቸዋለሁ እንጂ ያቺን በቃ እንድትኖርልኝ የምፈልገው አይነት ስሜቴን የገለጸችልኝ ቃል ሊኖር ይችላል እና እሱን ያው ሁሉም ሰው በራሱ መንገድ የሚያደርገው ሊሆን ይችላል። ምናልባት ያቺን ቃል አውጥተህ ቤት የሚመታ ቃል ሰጥተህ በቃ ይሄንን ጠብቀህ ልታቀርበው ትችላለህ። ያንን ህግ እንደ ዶግማት ይዘው ስትፈልግ ትጠቅምበት አለ፣ ሳትፈልግ ደግሞ ትለቀዋለ። አብዛኛውም እንደ እሱ ነው። አሁን የአሁኑ ላይ እንግዲህ የአሁኑ ላይ ባለውበት ደረጃ ይሄኛውን የጻፍኩት ብዙ ጊዜ ጥሩነቱ ራሱም ይዞ ይወርዳል፣ ቤት እየመታም ይሄዳል እና አንድ እዛም ላይ የጠቀስኩት እንትን አለ ቃላቶቹ ቤትን ከመምታት አልፈው ልብን እንዲመቱ የሚል አባባል እና በሱ ነው ሞር እኔ የማስበው። ስንኞቹ ቤትን መምታት አንድ ነገር ነው፣ ልብን መምታት ግን ሌላ ነገር ነው። እና ልብን የሚመቱ ቃላት፣ ልብን የሚመቱ ስንኞች በሚል አስተሳሰብ ነው አብዛኛውን ጊዜ የምጽፈው። ግሩም ነው። እንደ አውደ ንባቡ ትጠቅምበታለህ። እንደ ያ የጠቀስኩት ሰው ዝም ብላ አትጸይፈው፣ ግን ደግሞ ያንን ነገር እንደ ሃይማኖት አልያዝከውም። ሲመጥነው ታስገቧለ፣ ሳይመጥነው ደግሞ
ታውጡ አለ ሼክስፒር ስላነሳው ይገርማል በዚህ ወቅት ምትክ መምህር ነኝ እና እንግሊዝኛ ያስተማርኩ ነው ለ10ኛ ክፍልና 12ኛ ክፍልና 10ኛ ክፍል ያሉት ሰዎች የሼክስፒርን ታዋቂ ፕሌይ ዘ ቴምፕስት የሚባለው ወይም አውሎ ነፋሱ የሚባለውን ያስተማርኳቸው ነው ያነበብነው እና እዛ ውስጥ ከመግባታችን በፊት የጽንህ ጽሑፍ ነገር እንደ መቅደም አድርጌ ያስተማርኳቸው ሼክስፒር ራሱ እንዳንተ የራሱ ርስ ፈጥሯል በሱ ዘመን የነበሩት አበይት ወን ተላላቅ የተባሉት አርስት ሁለት ነበሩ አንዱ ትራጀዲ ወይም ሀዘን አንዱ ደግሞ ኮሜዲ ወይም ሳቅ እና ሳቅ ሲባል የሚያስቅ ብቻ ሳይሆን በደስተኛ መልክ የሚፈጸም ታሪክ ሀዘኑ ደግሞ በሀዘንተኛ መልክ የሚፈጸም ወይም የሚደመደም ታሪክ ማለት ነው እና እሱ የፈጠረ ሮማንስ ይባላል ሮማንስ ደግሞ ሲባል ፍቅር ስላለ ብቻ አይደለም ሮማንስ ሲባል እነዚህን ያዋሃደ ማለት ውጣ ውረድ ያለበት ነገር ግን ፍጻሜው ያሳመረ የሆነው ነው እና እንግዲህ እሱ ያንንን ከፈጠረ በኋላ አስበው ስንት ሰዎች የሱን ሂደት ወይም የሱን ፈለግ ተከትሏል እና ወደፊት እና ያለን ገጣሚዎች እንግዲህ ብዙ ግጥ ወለድ ሲፈጥሩ እሱን ደግሞ አሁን ስለ ሼክስፒር ተስትል በቅርቡ እንደዚሁ Jack of all trades እንዲላም I'm sure ስለ ሼክስፒር ስለሆነ እኔ በቅርቡ የሆነ ስላወቅኩት በቃ በጣም የሆነ ያስገረመኝ ያለ እንትን አለን የJack of all trades a master of none የሚለው አባባል ብዙ ጊዜ ሰው እንደዛ ይላል ይሄ don't be a jack of all trades አይነት ነገርና በቅርብ ስለሱ የሆነ ነገር እየጻፍኩኝ ነበርና ይሄ ነገር አመጣጡ እንዴት ነው በሚለው እና ምን ያህል ተቀንጭባ የወጣች ነገር እንደሆነች ሙሉውን አንድ ሰው የሆነን ሰው ለመተቸት a jack of all trades a master of none የሚለውን ሙሉውን ጽሑፉን ሳየው ከዛ ይቀጥላል a jack of all trades a master of none but often times better than a master of one እና እሱም የተገለጸበት ለሼክስፒር ስቴጅ ላይ ወጥቶ እዚህ ጋር ላይት እንትን ላይ ሲገባ የስቴጅ ሴታፑ ላይ ሲገባ እዚህ ላይ ግጥሙ ላይ ሲገባ እዚህ ላይ ድርሰቱ ላይ ሲገባ እዚህ ላይ ምኑ ላይ ሲገባ እሱን ለመተቸት አይነት የተጠቀሙበት ዶንት ቢ አ ጃክ ኦፍ ኦል ትሬድስ አይነት ነገር ነው እና ይሄ ሰው ግን ሂ ዋዝ አ ጃክ ኦፍ ኦል ትሬድስ ሁሉን ነገር እና የሱ አይነት አመለካከት መኖሩ አዲስ ነገር ለመፍጠር ምን ያህል እንደረዳው ትንሽ ከግጥም ማወቁ ትንሽ የስቴጅ ፕሌን እንትን መስራቱም ከሁሉም ነገር ላይ ማረጉ እንግዲህ ያንን ነገር አድርጎ ምን ያህል አዲስ ነገር እንዲፈጥር እንደረዳው እና እሱም አሁን ስትል ጭንቅላቴ ላይ መጣው እሱ ነው በቃ አዲስ ነገር ለመፍጠር ሲሆን ብዙ ጊዜ የሆነ being a jack of all trades ከሁሉም ነገር ስታውቅ አዲስ ነገር ለመፍጠር ይረዳሃል እና ጋስታቤ ላይ መጣው እሱ ነው የሚገርመው እውነት ነው በእኛ ቤተክርስቲያን ሁለት አባባሎች አሉ ያንን ለመግለጽ አንዱ ሙሉ በኩልሄ የሚለው ነው ማለት በሁሉም ነገር ሙሉ የሆነው አንዱ ደግሞ ሊቀ ማይምራን ወይም ከአዋቂዎች አለቃ የሚል ማይረግ ይሰጣል አተሰነ ሰዎች አሉ ጓደኞች ይሄንን ማይረግ ያገኙ በተለያዩ ዘርፎች አገልግሎታቸው ስለተገለጸ ለምሳሌ በአለምም በመንፈሳዊም በሁሉም ዘርፍ የሚገኙ ሰዎች እና ሚታየኝ ባንተ ተረጋግተ የምትሰማ ሰው ነ ተረጋግተ የምታነብ ሰው ነ ምክንያቱም እንደዚህ ውጫዊ ነገር ወይም አፋዊ ነገር የሚያይና የሚሰማ ሰው ይሄንን ግንዛቤ ላይኖር ይችላል እንዳልከው ሰው እንደሚጠቀመው ነው የሚረዳው እንጂ እንደተማረ አይደለም አሁን እንደው ምሳሌ ለማድረግ እኔን እንደዚህ ያጋጠመኝ ነገር አለ በእንግሊዝኛ ቋንቋ blood is thicker than water የሚሉ ሰዎች አሉ ደም ከውሃ ይልቅ ግዙፍ ነው ወይም ከውሃ ይገዝፋል ይወፍራል የሚል አለ እና ሰው ይሄንን የሚለው በደም
ከነገደ ከጎሳ ጋር የተነጻጸሩ ከቤተሰብ ጋር የተነጻጸሩ ሰዎች ከጓደኞቼ ይበልጣሉ። ሙሉን ግን አንድ ቀን ሳይ ምንድነው የሚለው the blood of the covenant is thicker than the water of the womb. The blood of the covenant is thicker than the water of the womb. የኪዳን ወይም የስምምነት ሰነድ ደም ከማህፀን ውሃ ይልቅ ግዙፍ ነው ወይም ይወፍራል። እና ይሄ ደግሞ ተቃራኒ ትርጓሜ ነው የሚያመጣው። ይሄ ማለት ከአንድ ሰው ጋር የትም ብትወለዱ ምንም ዝምድና ባይኖራችሁ ደማችሁን አውጥታችሁ ከፈረማችሁ ወይም ከተስማማችሁ በአንድ ነገር ከአንድ you know የእናት ሆድ ዥንጉርጉር ነው ከአንድ ማህፀን የወጣችሁ የተለያያችሁ ሐሳብ እንደ ያዙ ሰዎች ይልቅ ርብትቶን ትችላለ። እና በቃ እኔ ይሄንን ያገኘሁት ተረጋግቼ ስለነበብኩ ስለሰማው አንተም ይሄኛውን አባባል ልመርምር ልፈትሽ ስላልክ ሙሉን ተገለጸልና በጣም ነው የሚገርመው። ሰዎች ሲቾኩሉ እንደዚህ አይነት ነገር ላያውቁ ይችላሉ። እና ደስ ብሎኛል አንተም እንደዚህ አይነት ሰው በመሆን። አሁን እያጠናቀቀን ሳለን መጽሐፉን የግጥምጥም ለማግኘት ሰዎች የት ይሄዱ? በአማዞን ላይ ነው ወይስ አንተን በር ላይ አንኳኩቶ ይግዙት ወይስ ከየት ያገኙት? አድማጮቻችን እና ተመልካቾቻችን ለጊዜው እንዳልኩ አሁን ትላንትና ነው ከኢትዮጵያ የተመለስኩት እና እዚሁ አካባቢ ኢትዮጵያ አንድ እንደ የመጽሐፍ ምረቃ አድርጌ እዚሁ 4 ኪሎ ብዙ ሰው እዛው ላይ ነው የገዛው። ከዛ ኢትዮጵያ ደግሞ የተለያየ ቤተ መጻሕፍት አሉ። እዚ አሁን ነው ገና ወደዚህ ወደ ዩኤስ የመጣው አሁን። ስለዚህ እዚም በሚቀጥለው ሳምንት ካንዱ ለት ሳምንት ውስጥ አንድ ፕሮግራም ይኖራል እዚሁ ዲሲ አካባቢ ላለ ሰው። ከሱ ውጪ ላለ ባካል ነው የምትለው? ባካል ባካል በዚሁ ሳምንት ደግሞ አማዞን ላይ ለማውጣት ያሰብኩኝ ነው። ግን እኔም መጀመሪያም ብዙም አላሰብኩትም ነበር። በቃ የተወሰነ ያህል እንትን መጽሐፍ ይታተማል ከዛ በኋላ እንዲያረጋግጣለሁ ተላለና አሁን ከመጀመሪያው ላይ ካሰብኩት በላይ ነው ብዙውን ሰው የገዛው ዛም ፕሮግራም ላይ እና የተወሰነ ያህል ነው እጄ ላይ የቀረኝና ኦንላይን ላውጣው አላውጣው ሚለውን ትንሽ ያሰብኩት ነው። ተፈላጊነቱ ስለነበር ነው ወይስ ሆን ብለህ ብርቅ እንዲሆን ስለፈለክ እንደ ክቡር እንቁ እንዲሆን? እንደ ያሱን ይሃል እንኳን የተራቀቀ የመሸጥ ስትራቴጂ የለኝ። ግን አሁን ለጊዜው እንዳልኩ በግልም ሰው ኮንታክት ቢያደርገኝ ለማንኛውም ሰው ሼፕ ማድረግ ይችላልው። ኦንላይንም ማውጣት ይሄ አማዞን ላይ አሁን ለጊዜው የለም። ግን አማዞን ላይም አሁን ይሄን ፕሮግራም እዚህ ከተዘጋጀ በኋላ አማዞን ላይ አውጥቼ ከዛ የቀረውን እዛ ላይ ለማድረግ ነው። ግን ዋናው እንዳልኩ ያሰብኩት አብዛኛው አነስ ያለ ኮሚኒቲ ነው ያለው የግጥም የሚወድም ሰው እንደዚህ እና ለጊዜው ኢቨንት ስታደርግ የዛ ፕሮግራም ላይ ሰው መጥቶ እዛው ተወያይተ አይነት ነገር ነው። እና የዚህኛው ፕሮግራም ካለፈች በኋላ የቀረውን መጽሐፍ ኦንላይን አማዞን ላይ ለማውጣት ነው አሳቤ። ከዛም በፊት ግን ማንኛውም ሰው ይፈልገው ራሴ ፐርሰናሊ ሼፕ ማድረግ ይችላል። አይ ግሩ ምንም እንትን ለንባብ አለርጂ የሌለውም ሰው ላለ ብዙ ጊዜ እና እንትን አንተን የሚያውቁ ሰዎች ብቻ ነው ወይስ አሁን ለምሳሌ በሶሻል ሚዲያ ሊያገኙ ይችላሉ ባዕዳን ሰዎች? አዎ አዎ ብዙ ሰው አሁን ኢንስታግራም ላይ እና ፌስቡክ ላይ ነው ፖስት ማደርጋቸው እንትኖቹና ብዙ ሰው ኮንታክት የሚያደርገኝ አለ በሱ። እንዳልኩም ማን ነው ስም በኢንስታግራም እና በፌስቡክ ንገርልኝ ማን ነው ስም እዛ ላይ? ሁለቱም ላይ @salsawi.ak ሃንድሉ እሱ ነው። በሱኛው ላይ ነው የኢንስታግራም ፔጅ ያለው እና እንዳልኩም ኦንላይን ስኪወጣ እንዲሁ በግል እዚህ አካባቢ ነኝ ያለሁት እና ላክልኝ አንድ
3 4 እንደዚህ ዝም ብዬ ሜል ያደረኩት አለ እስካሁን እና ኦንላይን እስኪ ወጣም ማንኛውም ሰው ኮንታክት ቢያደርገኝ እንደሱም ማድረግ ይችላል እንዳልኩ ዲሲ ዲኤምቪ አካባቢ ላሉ ሰዎች ደግሞ በዚሁ እዚሁ ኢቨንት ላይ ሆናል አንተም ጋር ለኬ አንተ ደግሞ እዛ ለላሉት ደግሞ አንተ ልታደርስልኝም ትችላለህ ማለት ነው ይቻላል በጣም በጣም ይቻላል ይቻላል እና በጣም ጥሩ ስለዚህ በደረጃ ላይ ሲወል እኛም እዚህ በሊንኩን እናስቀምጣለን ባዮስት ሰዎች እንዲያገኙት በቀላሉ እስከዛን ድረስ እንዲያገኙ ትመርጣለና በፊት ልጠይቅ የፈለኩት ሳንወጣ ምጠይቀ በ እንትን የመድረክ የዩቲዩብ እና የዌም የዚህ የቪዲዮ እና የዚህ የስነ ጽሑፍ ወይም ንባብ የፊደሉ ሌት ያለ ስሜቶች ይሰማሉ እና ይሄ በተለይ የተፈተሸ የተመረመረ የተጠራ ነው እንትን ጽሑፉ አልክ ይሄንን መጽሐፍ በኦዲዮ ቡክ ወይም ባንተ ድምጽ ራሱ ተነቦ ይውላል ወይስ ሐሳቡ ይለህም እሱም ብዙ ደሞ ጥያቄ አሁን ሰሞኑን የመጣልኝ እሱ አይነት ነው በተለይ በተለይ ውጭ ሀገር የሚኖር ብዙ ማቃቸው ሰዎች አሉ አማርኛ በደንብ አቀላጥፎ የሚያወሩ የሚሰሙ መስማትም የሚፈልጉ ግን ንባቡ ላይ ያን ያለ ያልሆኑ ብዙ ሰዎች አሉ በተለይ ወጣት በእኛ እድሜ እና አሁን እሱን ኦሬዲ ጀምሬያለሁ በሙዚቃ መልክ አድርጎ ከሙዚቃ ጋር በተዋሃደ መልኩ ሆኖ በዩቲዩብ ላይም በተለያዩ እንዳልኩ አሁን እኛ ወጣትም ስንሆን ብዙ ነገሮች ለመሞከር አንፈራ አንደኛው አሁን ከዛ ላይ በቅርብ የሚለቀቀው ልክ እንደኛው ደሞ ሌላ ወጣት የሆነ ሰው የራሱ አስተያየት ያለው ሰው አለ አንዱ ጓደኛዬ እንደ አኒሜሽን የሚሰራ ጓደኛ አለኝ እና እሱ ደግሞ በራሱ ይዘት የራሱን አርቲስቲክ ኤክስፕሬሽን ተጠቅሞ ከዚህ ላይ ግጥሞች ወስዶ እንደ አኒሜሽን የለወጣቸው ግጥሞች አሉ የተወሰኑ ግጥሞች ሶ አንድ በሱ መልክ አንድ የሚቀርብ የራሱን የያዘ ስራ ይኖራል በግሌ ደግሞ እንዳልኩ በአውዲዮ ቡክ መልክ ወይንም በዩቲዩብ ላይ ወይንም እንደ አይቱንስ ላይ በቅርብ ጊዜ ደግሞ እሱን ደግሞ እየሰራሁበት ነው አሁን ያው ከሙዚቃ ጋር ሆኖ እንደ ትረካ አይነት ነገር እንደ audio version የሆነው እና የተለያዩ ለኛ አድቫንቴጁ አሁን ባለንበት ላይ ብዙ መንገዶች አሉ ስራህን ለሰው የምታደርስበትም ራስን የምትገልጽበትም ከጽሁፉም ሌላ ስለዚህ እሱኛዎቹ በቅርብ ቀን ደግሞ የሚጨመር ይሆናል ከእጃችንና ከጆራችን እስኪደርስ ድረስ በጉጉት ጠብቀናል እንደው መጨረሻ ልጠይቅም አልነበረም ግን ትዝ ይለኛል መጀመሪያ ስንተዋወቅ ይመስለኛል ከካንተ በፊት ሴታቴናቴናት ሳልሳዊ የሚለውን ትርጓሜ ነግራኛለች ይገርማል ዳግማዊ ሳልሳዊ አርባዊ ምናምን ያለች እና ከግእሰው አሶ ጋርም ስለተገናኘ ትዝ ይለኝ ነበር ብዙ ሰዎች ግን ሳልሳዊ ሲባል ከስፓኒሹ ሳልሳ ጋር ከስጎ ጋር ያገናኙዋልና ምን እንደሆነ አያውቁምና እንዲያው በመጨረሻ ለማያቀሰው ስለ ስምና ለምን በዚህ ስም እንደተሰየምከ በተነግራቸውና እዛው በቁም የማጠቃያ ምክር ካለክ ለገጣሚ ለሚሆን ለሚፈልግ ሰው ያው ስሜ እንዳልከው ነው ሳልሳዊ ሶስተኛ ማለት ነው እና እዚ ሀገር ለሃይ ስኩል ስመጣት እዚ ለኛል yes በተለይ ስፓኒሽ ልጆች ምናምን በራሳቸው ነው የሚይዙት ሳልሳ እንደዚህ ምናምን በሚል ያው ሳልሳ ሰለስት ሶስት ስላሴ እንትን በሚለው ሶስተኛ ማለት ነው እና እኔም ሶስተኛ ልጅ ነኝ ያው ስም በስም መልኩ እንግዲህ ብዙ ጊዜ ዳግማዊ ላይ ቆማል ሰው ብዙ ዳግማዊ አለ ሳልሳዊ ብዙ አልተለመደም ለዛም ይመስለኛል ያው ዳግም ሁለተኛ መደገም እንትን ስለሆነ ብዙ ሰው አይጠፋም እና ስም እንደዛ ነው ምክር ላይ ብዙ ምክር ያለኝ አይመስለኝም አሁን በቃ ስሜትን መከተልን በሚለው ብቻ ነው እንዳልኩ የትልቅ ሰዎች እኔን መከሩኝ እንዳለው እኔ ደግሞ ለመብከር
የበቃው አይመስለኝም አሁን ግን ያው ግጥም መጻፍ የሚፈልግ ሰው መጻፍ ነው ምንም ከሱ በላይ ያለው አይመስለኝም ለሰው ወጥተህ መድረክ ላይ ማቅረቡ መጽሐፍ ማሳተሙ ምናምን እሱ ሌላ ነገር ነው መጻፉ ግን ማንንም ሊከለክልህ ማንንም ተውሊልህ የማይችል ነገር ነው አንተ ነህ የምትመርጠው የሆነ ስሜት ሲሰማህ ያንን ስሜት በምን መንገድ ልግለጸው የሚለውን ማንንም ሰው ማንንም ማዋቂ ማንንም የተማረ ሰው ሊነግርህ የማይችል ነገር ነው አንተ ስሜትህን በሙዚቃ መግለጽ ከሆነ የምትወደው በሙዚቃ ነው የምትገልጸው በግጥም መልክ ከሆነ በግጥም ነው የምትገልጸው ለራስህ ነው ያንን ሌላ ሰው አይቶ ነው ያንን አንተን አገላለጽ አይቶ ሌላ ሰው ወዶት አንተ ጋር መጥቶ ይሄን ነገር ወድጄዋለሁ ይሄ ነገር እንደዚህ እየተባለ ሌላ ስቴጅ ሊኖረው ይችላል የመጀመሪያው ግን መጻፉ ግን በቃ አንተና አንተ ነህ የምትወስነው አንተ በተሰማህ መልኩ ነው የምትጽፈው ከሱ ባለፈ እንግዲህ ያው መድረክ ላይ እኔ መምከር ሳይሆን እኔ ተሰጠኝን ምክር እየነገርኩ ያለሁት መድረክ ላይ መውጣት እና ለሰው ማቅረብ ስትጀምር እሱ ደግሞ ሌላ ነገር ነው እሱ አንተና አንተ ሳይሆን አንተና ሌላ ሰው ደግሞ አለ ስለዚህ እሱ ትንሽ ለምታቀርበውም ሰው አክብሮት ማሳየት አለብህ ሶ ስሜቴን የገለጽኩበት ግጥም ብቻ ብዬ መድረክ ላይ ወጥቼ የሰው ጆሮ ማደንቆር ላይኖርብኝ ይችላል ለመድረክ ላይ ሲቀርብ ወይም ሰው ፊት ሲቀርብ ደግሞ በተወሰነ መልኩ ይሄ ነገር በቂ ነው ወይ ይሄ ነገር በቃ ለሰው ፊት መቅረብ ያለበት ደረጃ ደርሷል የሚለውን ነገር ደግሞ መወሰን ደግሞ ያስፈልገናል እሱንም እንደገና ያው ራሳችንን ምንወስነው እና እሱ ነው ይሆነ ያለ ያንንን እንግዲህ ለመወሰን እግዚአብሔር ይርዳችሁ ሰማችሁ ጽኑ በርቱ ቀጥሉበት እና ማንም ሰው አይከለከላችሁም ስለዚህ ምናልባትም ሌላ ሞክሼ ይኖርሃል እዛ ሌላ ሳልሳው የሚባል ገጣሚ ሊኖርም ይችላል ይገርማል እኔ ስሜ ሄኖክ ኤልያስ ነጋሽ ሲሆን በዚሁ ሩቅ ሳንሄድ በዚሁ በሎስ አንጀለስ ሌላ ሄኖክ ኤልያስ ነጋሽ አለ እሱ በዚህ በማጂክ ሰው ፊት ቀርቦ አትደንግጡ ጠንቋይ አይደለም ግን በማጂክ ማጂሽን ነው እና እኔ እንግዲህ በቤተ ክርስቲያኑ እና በተለያዩ ዘርፎች በአንድ ስም እና ምናልባት አንተም ሌላ ሞክሽ ያለ እዛ ጥበብ የጠራችሁ እና ምናልባት ልንማርም እንችላለን እግዚአብሔር ይስጥልን ያክብርልኝ ወደዚህ መድረክ ወደዚህ ማይክሌ ስለመጣህና ስንደመድም አሁን እየደመደበን ሳለን የመጨረሻ ከመጻፉ ምታጎርሳቸው ነገር ቢኖር ፈቃደኛ ከሆንክ የመጨረሻ ጉርሻ ካለክ ጥሩ ነው ደስ ይለኛል አንድ ቅድም ስለ ሐዘንም ስለ ሞትም ስለዋራን አንድ ቦታ ሚል ግጥም አለች ይሄ ነው መጽሐፉ እንግዲህ ያው የግጥም ጥም ይላል እቺኛው ግጥም ገዛ ላይ ካሉት በሙሉ ለኔ ቀረብ ያለ ይመስለኛልና አንድ ቦታ የሚል ግጥም ነው አሁን ስለዋራናቸውንም ነገሮች ሐሳብ የሚያጠቃልል ስለሚመስለኝ እሷን ወርጫለሁ እንግዲህ እሷን ላቀርብና መጨረሻ ይሆናል አንድ ቦታ በቤተክርስቲያን ደውል ማለዳ ቅዳሴ በአዛኑ ጥሪ በቀን አዲስ ተስፋ ያዋፍ ዝማሬ አለ አንድ ቦታ ከብዶ የሚታየው የሰው ልጅ ለሥጋው ማረፊያ ያኖረው በዚህ ክብር ቦታ ሞት በነገሰበት የተደሰተ ሰው ፌሽታው ባለቀበት የተጨናነቀው ነፍሱ ባረፈበት ለመኖር የፈራው የተደበቀበት አለ አንድ ቦታ ከወርቅና ካልማዝ ከንቁ የከበረ የሰው ሀብት ያለበት ታዲያ በዚህ ቦታ ነፍስ ስትጠራ ሥጋ ባረፈበት ባልተሰጠ ይቅርታ ባልተጠየቀበት የተዘነጋ ህልም እውን ባልሆነበት አቶምን ሰንጣቂ አጭር በቀረበት የቀለም ዳቪንቺ ብሩሹን ባጣበት አለ በዚህ ቦታ የሰው ልጅ ንብረቱ ቁሳቁሱ ሳይሆን ለአፈር ሀብት የሆነው ትዝታው ህይወቱ በቀዳሴ ደውል ንጋት ተቀስቀሶ በስስ ፀሐይ ብርሃን በጤዛ ተዳብሶ አለ አንድ ቦታ አፈር ቃል መሆኛው ከሰው በላይ ነግሶ
ሙታን ያረፉበት ነፍሳት ያነቡበት የህይወትን ትርጉም ያሰላሰሉበት አለ አንድ ቦታ ቀን የተጻፈበት የሚዘገይ እንጂ ሰው የማይቀርበት የሆነው